መዝሙር ዳዊት መዝሙር አርባ ከቁጥር ሶስት እስከ አራት እግዚአብሔርድኦ አራ

ይሁድ በዓል እንዲሆነ ሆነ ጌታችን ኢየሱስ ወደ ኢየሩሳሌም ወጣ በኢየሩሳሌምም በበጎች በር አጠገብ መጠመቂያ ነበረች ስሟንም በብራይስጥ ቤተሳይዳ ይሏታል አምስት እርከኖችም ነበሯት በዚህም እውሮችና አንካሶች ሰውነታቸውም የሰለሉ ብዙ ድወያን ተኝተው የውሃውን መናወጥ ይጠባበቁ ነበር የእግዚአብሔር መልአክ ወደ መጠመቂያውን ወርዶ ውሃውን በሚያናውጥበት ጊዜ ከውሃው መናወጥ በኋላ በመጀመሪያ ወርዶ የሚጠመቅ ካለበት ደዌ ሁሉ ይፈወስ ነበርና በዚያም ከታመመ 38 ዓመት የሆነው አንድ ሰው ነበር ጌታችን ኢየሱስም ያን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳልህን አለው ድዊውም መልሶ አዎን ጌታዬ ሆይ ነገር ግን ውሃው በተናወጠ ጊዜ ወደ መጠመቀው የሚያወርደኝ ሰው የለኝም እኔ በምመጣበት ጊዜ ሌላው ቀድሞኝ ይወርዳል አለው ጌታችን ኢየሱስም ተነስና አልጋህን ተሸክመ ሂድ አለው ወዲያውኑ ያ ድኖ አልጋውን ተሸክሞ ሄደ ያችም ቀን ሰንበት ነበረች በወልድ ያመነ የዘላለም ሕይወት አለው የእግዚአብሔር ቤተሰቦች የቅድስ ድንግል ማርያም ወዳጆች እንደምን ይህ በየሳምንቱ የሚቀርበው የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያንን ትውፊት ሃይማኖታዊ ስርዓት ጠብቆ የሚተላለፈው የማኅበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብራችን ነው ዛሬም በዚህ የጾም ወቅት ሕዝበ ክርስቲያኑ ሊያቸውና ሊሰማቸው የሚገቡ መርሃ ግብራትን አሰናድተናል እነሆ ይህ የምንይዘው አራተኛው የአብይ ጾም ሳምንት መጻጉ ይባላል በታላቁ መጽሐፍ ቅዱስ በማቴዎስ ዮንጌል ምዕራፍ 9 ቁጥር 1 ጀምሮ እንዲህ ይላል ወደ ታንኳ መጥቶ ተሻገረ ወደ ከተማው ደረሰ እነሆም አንድ መጻጉ ባልጋ ተሸክመው ወደ እርሱ አመጡ ጌታችን ኢየሱስም እምነታቸውን አይቶ መጻጉን ልጄ ሆይ ጽና አጥያትህ ተሰርዮልሃል አለው እያለ ይቀጥላል ቀጣዩን ክፍል ከመርሃ ገብሩ ትከታተላላችሁ ባልደረባችን ትግስ ታፈረ ከተለያዩ መምራን ጋር ያደረገችው ቆይታ አለ እርሱን ተከታተላችሁ ስትመለሱ ከኔ ጋር እንገናኛለን መልካም ቆይታ ድዌይ በሽተኛ ማለት ነው ሳምንቱ በዚህ የተሰየመበት ምክንያት ለ38 ዓመታት በደዌ ዳኛ በአልጋ ቁራኛ ተይዞ ሊኖር የነበረው በሽተኛን ጌታችን መድኃኒታችን ኢየሱስ ክርስቶስ በተአምር የፈወሰበት ሰንበት መታሰቢያ ስለሆነ ነው ሰላም እግዚአብሔር ከሁላችን ጋር ሊሁን የተወደዳችሁ ተመልካቾቻችን ዛሬ ሊጋልሳናት ቀሲስ ከፍ ያለው ጥላሁንና መጋቢ ሀዲስ ወብሉይ አምሮ ዘውዴን ይዘንላችሁ ቀርበናል መጻጉን በተመለከተ ያስተምሩናል መምህሮቻችን ከዛ በፊት ግን ወይዘሮ ሀና የተባለችን ሴት ማስቀደም እንፈልጋለው ይቺ ሴት በአቡነ ዜና ማርቆስ የህፃናትና የረጋውያን ምርጃ ማህበር ውስጥ ነው ያገኘኋት በአንድ ወቅት ባን ሳነጋግራት የተናገረችው ትልቅ ቁም ነገር አለ ከዚህ ከህመም ጋር ና ከእግዚአብሔርን ከማምለክ ጋር በተያያዘ ሀና ለረጅም ጊዜ በጀርመን ሀገር ትኖር ነበረ በተድላ ና በደስታ ነበር የምትኖረው ሀብት ንብረት ነበራት ነገር ግን ወደ ኢትዮጵያ ኑሯዋን ካደረገች በኋላ የጤና መጓደል ደረሰባት ሀብት ንብረቷን አጣጅ ባልጋ ቁራኛ ሆና ያለፈውን ጊዜዋንና ና አሁን ያለችበትን ጊዜ በማሰብ እግዚአብሔርን እንዴት ማመስገን እንደሚገባን ነው የነገረችን መጀመሪያ እሷ እንመልከትና ወደ መምህሮቻችን እንመልሳለን በራሴን ጀመርና እግዚአብሔር ነው በወጣትነት በጣም ብዙ ነገር አርዶልኛል እና ግን አንድ ነገር አለ ገንዘብ ያባልጋል መቴ ነው በጣም ያባልጋል እና እግዚአብሔርን ይህን ላደፈክልኝ አመሰግንሃለሁ እንደ ማለት ፋንተን በገንዘብ ይጨፈራለሁ ምግቡ መኑ ደስታው ምናምን እና ጓደኛ ሞልቷል ይሄ ነገር ይሄ ስህተት ነው ገንዘቡንም የሰጠው ፈጣሪ ነው ለዛ ያበቃው እግዚአብሔር ነው እግዚአብሔርን በሰጠ ሁሉ ማመስገን ያስፈልጋል እዚህ ላይ ነው ይኒስተት በመሰግነው ኖሮ እኔ እንደዚህ ሁሉ ነገር ላልደርስ ነበር አላውቁም ሃይማኖቴም ገንዘብ ሲኖሮ ሃይማኖት ትዝልሻል መጽሐፍ ቅዱስ ገልጠሽ አልታነብኝ ብዙም እውቀት አልነበረኝም እውቀቱ ሁሉ ያገኘሁል ቅዱስ ራይል ነው እዛ እንግዲህ መምህራን ያህናን ንግግር ሰምተናል ከሷ በመነሳት የሚሉት ነገር ካለ መጀመሪያ ለሊቃ ልሳናት ቀሲስ ከፍ ያለው ልስጥ በዚህ ምድር ስትኖር በንግዱም ይሁን በስራውም ይሁን በግብርናም ይሁን ገንዘብ ያገኛል ሰው ሰው ባገኘው ገንዘብ የሰጠው ማን እንደሆነ መጀመሪያ መገንዘብ ያለበት ይሄን ነው ገንዘብን የምናመልክ ከሆነ የምናመልከውን አላወቅንም ማለት ነው ለዚህ ነው መዲያን ያለም ኢየሱስ ክርስቶስ በዘመነ ስጋዩ አንድ ሰው ለሁለት ጌቶች መገዛት አይችልም ያለው የምንገዛው ለእግዚአብሔር ነው ገንዘብን እንድንገለገልበት እንጂ እንድናመልከው አይደለም የተሰጠን አሁን እህታችን እንደምትናገረው ገንዘብ በነበራት ጊዜ ሀብት ንብረት በነበራት ጊዜ ፈጣሪዋን አታውቀውም አሁን ህመሙ ነው ፈጣሪዋ እንድታውቅ ያደረገው ይህንንም ነቢዩን አሁን ምንድን ነው ያለው በወጀብና በአውሎ ንፋስ መሀል እግዚአብሔር መንገድ አለው ይላል ወጀቡ ምንድን ነው አውሎ ንፋሱ ምንድን ነው ሰውሰውኛ እሷን ያጋጠማትመም ለእሷ ወጀብ ነው ለእሷ አውሎ ንፋስ ነው ዳሩ ግን እግዚአብሔር እንድታውቅ ወደ እግዚአብሔር እንድትመጣ ንስሐ እንድትገባ ስጋው በላ ደሙ እንድጠጣ አድርጓታል ስለዚህ ከዚች እህታችን የምንማረው ሌሎቻችን ሀብትን የሰጠን እግዚአብሔር ገንዘብ የሰጠን እግዚአብሔር እውቀት የሰጠን እግዚአብሔር መሆኑን አውቀን እግዚአብሔር እንደ እግዚአብሔርነቱ እንድናመልክ እንጂ ገንዘብን እንድናመልክ እንዳልሆነ ነው የመጣው ህመም ደግሞ የኃጢአት ዋጋ ነው ብለን በአንድ መድመው መልካም ነው ላለሁ እህታችን የተማርነው ትምህርት በተለይ ከመጻጉ ካለው ታሪክ ጋር ይገናኛል የማቴዎስ ወንጌል ምራፍ አምስት ቁጥር አራት ላይ ያለው ኃይለ ቃል ምንድን ነው የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰሊሆም ይቅርታ ቤተ ሳይዳ ወደ ምትባለው መጠመቂያ ሲሄድ መጻጉንና ሌሎቹም መሰል በሽተኞቹን አገኘ በዚያ ቦታ ላይ እንዲቀመጡ ያደረጋቸው አንድ ተስፋ ነበረ ያም ለበሽተኞቹ ተስፋ የሆነው ጸበሉ ነው ያን እየተጠባበቁ ይኖሩ ነበረ ክርስቶስ ደግሞ ወደዚያ ምድር በመጣበት ሰዓት እየተመላለሰ እየተዘዋወረ ያስተምር ስለነበረ መጻጉ ካለበት ቤተሳይዳ አካባቢ በደረሰ ጊዜ የመጻጉ ደውየው እንደጸናበት ወሬዋ አይመረ ከመጎን ደውሁ ደውየው እንደጸናበት አየ ነው የሚለው የመጻጉ ደውዬ በመጽሐፍ ቅዱስ የተቀመጠው 38 ዓመት ነው መድኃኒታችን ኢየሱስ ክርስቶስ ደግሞ ስጋ ከለበሰ ሰው ከሆነ ማስተማር ከጀመረ ገና 33 ዓመቱ ነው ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ገና ሰው ሳይሆን ይህን አለም ለማዳን በማስፀነ ማርያም ሳያድር ስጋ ማርያምን ሳይለብስ መጻጉ ተኛ ነበር ማለት ነው ስለዚህ አምላካችን እግዚአብሔር ደዌ ጸንቶበት አላለ መጻጉንም ጠየቀው እንደ ሰዎቹ ከንፈሩን መጦ አይቶ አይዞ ብሎ መሄድ አልፈለገምና ተሄያውኑ ትፈቅድ ልትድን ትወዳለህን አለው ይህን ጊዜ ልትድን ትወዳለህ ብሎ የጠየቀበት ራሱን የቻለ ምስጢራዊ ቃል ምስጢራዊ ትርጉም አለው ያን ጊዜ አላ አልብ የሰብ ሶበይ ታወክ ማይ ዘያወረደኒ ወይ ደኒ ውስተምጥ ማቃት መጻጉ መዳንን በአንድ በኩል ነው የሚያየው ጉልበተኞቹ እንደሚድኑ አቅም ያላቸው ሰዎች ከጸበሉ ቦታ ገብተው እንደሚድኑ ያውቅ ስለነበረ አንደኛም የ30 ዓመት ጎልማሳ ሆኖ ስላየው በሁለተኛ ደረጃ ብዙ ሰው ይከተለው ስለነበረ ይህ ሰው እኮ አዝኖ ነው የጠየቀኝ ከነዚህ መካከል አንዱን ጡንቻው የፈረጠመውን ሰው ኃይል ያለውን ሰው ተነሳና አንስተ ወደ መጠመቂያው ጨምረው ቢለው በእንደዚህ በኩል በጉልበት ያድነኛል ብሎ አስቦ ነበረ ክርስቶስ ግን ተነሳና አልጋህን ተሸክመ ሂድ ነው ያለው አልጋህን ተሸክመ ሂድ ያለበት ምክንያት ራሱን የቻለ ምስጢር አለው ሌሎቹን ከዳኑ በኋላ ተነሳና ተከተሌ ነው የሚለው መጻጉን ግን አልጋህን ተሸክመ በአጠቃላይ ሂድ ነው ያለው አንደኛ በአይሁድ የማዳን ስርዓት ልማድ አይሁድ ከፈወሱ ካዳኑ በኋላ የተኛበት አልጋው ለኛ ይገባናል የጠጣበት ዋንጫው ለኛ ይገባናል እስካሁን ድረስ ታሞ በነበረበት ጊዜ ይጠቀምባቸው የነገሩ የነበሩ መገልገያ ቁሶች ለእኛ ይገባናል ብለው በሽተኞች ከዳኑ በኋላ ሀብታቸውን ንብረታቸውን ነቢያት ካህናት ይወርሱት ነበረ ነቢያት ካህናት መብ አድርገው ይቀበሉ ነበረ በማቴዎስ ወንጌ ስምንት ላይ ያለውን ከዳነ በኋላ ሂድና መብህን አስገባ ብሎታል መጻጉን ግን ስጋ ቢድንም ከደው የነፍሱ ከጥርጥሩ እንዳልተላቀቀ ስላየው የኃጢአተኛ መባ የኃጢአተኛ ገንዘብ ያላመነ ሰው ገንዘቡ ለቤተ ክርስቲያንም ለሃይማኖትም እንደማይጠቅም ስላወቀ ከሥጋ ደው ከፈወሰው በኋላ ሂድ ብሎ አልጋውንም ሁለንተናውን ይዞ አሰናብቶታል ማለት ነው የመጻኩን ነገር እንግዲህ ከተነሳ ሳይዳ ጠበል እያለ በቦታው መጻጉን ጌታችን ለምንድነው ያለ ጠበል የፈወሰው የእግዚአብሔር የማዳኑ መንገዱ ብዙ ነው ብለዋል እውነት ነው ብዙ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ህሙማነ ስጋን በታምራት ህሙማነ ነፍስን በትምህርት ሲፈውስ በአምስት መንገድ ነው የፈወሰው ቅድም እንዳሉት በጨርቁ እንዳሰው የዳኑ ሰዎች አሉ ቃል ብቻ ተናግሮ የዳኑ ሰዎች አሉ በእንዲህ አይነት ሁኔታ የተፈወሱ ሰዎች አሉ ይህ ምንድነው በአምስት ወገን የፈወሰበት ምክንያት አምስት ሺ አምስት መቶ ዘመን አለም በደዌ ስጋ በደዌ ነፍስ ተይዞ ታስሮ ይኖር ነበረ ከአምስት ሺ አምስት መቶ ዘመን በኋላ ክርስቶስ ሰው ሁኖ ሥጋ ለብሶ ደግሞ ፍጹም እንዳዳነን ለማጠየቅ በአምስት ወገን ነው ያዳናቸው የክርስቶስ የማዳኑ ስራ ደግሞ ጾታን ዘርን እድሜን ያለየ ነው ህጻናትን በቅፍ ያለው ህጻናትን ለምሳሌ መቶ አለቃው ልጁን ነው ያዳ ነው ልጁ መናገር አይችልም ልጁ የበሽታውን ስሜት ማወቅ አይችልም ልጅ የታሟልና መጣሃደ ልልኛለው ስለዚህ ህጻናትንም አረጋውያንም አረጋውያንንም ሴቶቹንም ወንዶችንም በየትኛውም የድሜ ክልል ያሉ ህመም የሚሰማቸውን ሁሉ ቅድም ሊቀልሳናት እንዳሉት ከእናቱ ማሄፀን ጀምሮ ማየት ተስኖት ወይም አይን ሳይፈጠርለት የነበረውም ሰው ጭምር በአጠቃላይ ሁሉን መድኃ የሁሉ መድኃኒት መድኃን ያለም አይደል ምንለው እንዴ የአለም መድኃኒት ማለት እኮ ነው ሰዎቹ የግል ሱቅ እንጂ የግል የለም እኛ የዓለም መድኃኒት ነው የተሰቀለው ለዓለም ነው የዓለምን ኃጢአት ነው ለማስተሳይ ነው ወደዚህ አለም የመጣ ነዋ በግቡ ለእግዚአብሔር አ ያሴስል ኃጢያት አለ እነሆ እግዚአብሔር በጉ ያለ ምን የሚያስተሰርይ በብሉ ኪዳን የነበረው ስሬት የበግ መስዋዕት ቀርቦ አንድ ጎሳ ነበር ሚድ ነው አንድ ጎሳ ነበር ክህነት የሚያገኘው አንድ ጎሳ ነበር ንግስናን የሚያገኘው ያን ሁሉ ጥሶ አፍርሶ ክርስቶስ ግን ያለ መድኃኒት መሆኑ ለማሳየት እድሜ ሳይገድበው ጾታ ሳይገድበው የትኛውንም ሰው በአምስት የፈውስ አይነት ነው ያዳነ ማለት ነው ስለዚህ በጸበል ብቻ ያላደነበት ምክንያት የእግዚአብሔር የማዳን መንገዱ ብዙ መሆኑን ማሳየት ነው ጌታችን እንደ አምላክነቱ ብዙ የፈውስ መንገዶችን ነው ለህሙማን ያሳየው በመዳሰስ የፈወሰዋለ ከመሬት ጭቃ አድርጎ አይነ ስውሩን የፈወሰበታለ በጸበል የፈወሰው አለ ይህኛው መጻጉ ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ማይ መርህቡአ ስለሆነ ልብ ያሰበውን ኩላሊት ያጤ ሰውን መርምሮ የሚያውቅ ስለሆነ ይህ ሰው በኋለኛው በሱ ሞት እንደሚገባ ስለሚያውቅ ወደ ጸበል አላከው አሁን በመሰረቱ በኦሪቱም ስናይ ንዕማን ከተፈወሰ በኋላ ወደ ኤልሳ ተመልሶ አንተ ቆመ የጸለይ ክባትን የግርን ትቢያ አፈሩን እምነቱን እፈልጋለሁ ነው ያለው ከድነት በኋላ የሚያስፈልጉት ነገሮች አሉና ነው አምላካችን በጸበልም ሌሎችንም እንደፈወሰ በአዲስ ኪዳን ይነግረናል በቃሉም የፈወሳቸው አለ ቅድም ያነሳ ነው በዮሐንስ ወንጌል ምዕራፍ ዘጠኝ የምንመለከተው ከመወለዱ ጀምሮ አይነ ስውር የሆነ ሰው ይላል መጽሐፍና አይነ ስውርነት አይገርምም ትርጓሚ ወንጌል ከግንባሩ እስካገጩ ልሙጥ የሆነ ሰው ነው የሚለው እንዲሆነ እንዲወለድ ኃጢአት የሰራ ማን ነው እሱ ወይስ ወላጆቹ ብለው በጠየቁ ጊዜ መዲያን ያለም ኢየሱስ ክርስቶስ የመለሰው መልስ እርሱም ወይም ወላጆቹ ኃጢአት አልሰሩም አለ የእግዚአብሔር ሥራ በእርሱ ይገለጽ ዘንድ ነው አለ እሱ ስጋን የለበሰ እግዚአብሔር ነውና ስጋን የለበሰ ፈጣሪ ነውና ስጋን የለበሰ የባሪ አምላክ ነውና የእግዚአብሔር ሥራ በእሱ ይገለጽ ዘንድ ነው ብሎ ምራቁን ወደ መሬት ተፋው ይላል በጭቃውም አድቦለበለውና የአይን ቦታ በጀለት ይላል ሂድ በሴሊዮን መጥመቂያ ታጠባ ለው ሄደ ታጠበ እያየ መጣ ይላል እንደዚህ እንደ መጻጉ በቃሉ መፈወስ እየቻለ ወደ ጸበልም ልኮ የፈወሳቸው አለ ያይቆብም በመልእክቱ ምራፍ አምስት ላይ እንደምናገኘው እንኳን ባለቤቱ አይደለም በመልእክቱ እንደ ተናገረው ለካህናት የሰጠውን ስልጣን ለአባቶች የሰጠውን ስልጣን ሲናገር ከእናንተ የታመመ ማንም ቢኖር ነው ያለው የቤተ ክርስቲያን ቀሳውስትን ወደ ራሱ ይጥራ በእግዚአብሔር ስም ዘይት ቀብተው ይጸልዩለት የእምነት ጸሎት ድውዩን ያድናል ይፈውሰዋል ብሏል የእኛ አምላክ ብዙ የድነት መንገድን ሰጥቶናል በጸበል ያድነናል በአባቶች ጸሎት ያድነናል እነ ቅዱስ ጴጥሮስ በጥላቸው በልብሳቸው ፈውሰዋል ቅዱሳን ሲበቁ የነፍሳቸው ቅድስና ለስጋቸው የስጋቸው ቅድስና ለልብሳቸው የልብሳቸው ቅድስና ለጥላቸው እየተረፈ ብዙ ህሙማንን ይፈውሱ ነበር ቅዱስ ጴጥሮስ ባለፈበት ጥላውን አልጋቸውን ይያመጡ ሁማን ይጣሉ በጥላው ብዙዎች ተፈውሰው ነበርና የኛ አምላክ ይህን የፈወሰው አልጋህን ተሸክመ ሂድ ያለው ቀድም እንደ እንደተናገሩት እርሱ የመጨረሻ ህይወቱን ስለሚያውቀው ነው አልጋውንም ተሸክሞ ሄደ የመጨረሻ ህይወቱንም አይተነዋል ጌታችን መጽሐጉን ከ ምንት ዓመት ደዌ ፈውሶታል ነገር ግን መጻጉ ለሊቀ ካህናቱ በማሰብ ወይም ለነሱ በመወገን ጌታችንን በጥፌ መቶታል እስኪ ይህንን መነሻ አድርጋችሁ የምትሉን ነገር ካለ በተለይ በተለይ አሁን በእኛ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ በአማኞች ዘንድ ያለው ችግር አሁንም በአጽንኦት ማንኛውም ክርስቲያን ሊሰማኝ የሚገባው መልእክት ማስተላለፈው ሁልጊዜ የምናገረው መልእክት ነው በቤተ ክርስቲያን ቤተ ሙከራ አየለም በጸበል ቤት ቤተ ሙከራ የለም። ቤተ ሳይንስ ውስጥ ነው ሙከራም ያገለግለው ወደ ቤተ ክርስቲያን ግን ቅድም በተደጋጋሚ እንዳነሳቸው ሂድና በሰል የሆም ጣጠብ ተባለ አምኖ ሄደ አይነ ስጉር ነኝ ማን ይመራኛል እንዴት ሄዳለሁ ለምን ሄዳለሁ ለምን እኔ ማየት ተስኖኛል ለምን አይኔን ጭቃ ትቀባኛለህ ብሎ አልተቀራቀረም አሁንም ትውልዱ ለመዳን ምክንያቱን ያረቅ ለምን በቀዝቃዛው እንጠመቃለን ለምን በሙቀው አን ለምን ጸበል ብቻ እንጠመቃለን ለምን ከቤታችን በሻወር አንጠመቅም ብሎ ሚያመካኝ ትውልድ ሁልጊዜም ጊዜም ድነት አያገኝም። መጻጉ ከጥሩ ጎን ስንማርለት ተስፋ የማይቆርጥ ሰው ነው ሌላው ደግሞ መጻጉ ሁለት አቢስ ነው 38 አመት ዘመድ ረስቶት የኖረውን ሰው ባንድ ቀን አልጋን ተሸክመ ሂድ ያለውን ጌታ በመጀመሪያ አላወቀው ማን ነው ያዳነህ በሰንበት ቀን አልጋ ተሸክመ ትመላለስ ዘንድ አይገባም በነቢዩ በኤርሜያስ በምዕራፍ 17 ቁጥር 21 ላይ የተጻፈው ወይት ጾሩ ጾረ ክቡደ በይለተ ሰንበት ውስተ ሐዋዊሃ ለኢየሩሳሌም በኢየሩሳሌም በአደባባዮቿ ከባድ ሸክም ተሸክማችሁ በሰንበት ቀን አትመላለሱ ተብሏል ይህን የብሉ ኪዳኑን ህግና ስራ ጥሰህ አንተ ትልቅ አልጋ ተሸክመህ ለምን ትዞራለህ ሲሉት ያዳነኝ ሰው አልጋህን ተሸክመህ ሂዳለኝ ያዳነ ሰው ማን ነው ሲሉት ማወቅ አልቻለም ለምን አላወቀም ሲባል ስመተሰወረ ጊዜ ኢየሱስ ማይከለ ብዙሃን ሰብ ክርስቶስ መጻጉን ካዳነው በኋላ 5000 ህዝብ ይከተለው ስለነበረ ከ ሺህ ህዝቦች መካከል አብሮ ገብቶ ነበረ ይላል ግን መጻጉ ማወቅ ነበረበት መፈለግ ነበረበት ያዳነው ብዙ ሰዎች አብረው እንደዋል ሰው የለኝም ብሏል በመከራ ሰዓት ያገኘውን ሰው በደንብ ማወቅ ነበረበት ግን ያዳነኝን አላውቀውም ነው ላይ ውለት አቢስ ነው በሰዎች መካከል ተሰውሮ ነበር የሚለው ደግሞ የሰውን ስጋ ለብሶ ስለነበረ እንደ ሰው ይበላ ይጠጣ እንደ ሰው ይመላለስ ስለነበረ የ30 ዓመት ጎልባሳ ሆኖ አይቶት ስለነበረ ማወቅ አልቻለም መጻጉ ትልቁ ኃጢአቱ እግዚአብሔር አልጋህን ተሸክመ ሂድ ብሎ ካሰናበተው በኋላም የነሳ ሀጊ እግዚአብሔር እንደገና ከሰዎቹ መካከል ወጣና ያዳንሁህ እኔ ነኝ ከዚህ በኋላ ወምዝ ዳግመ አብስ ከመዘ አቺ እይርከብከ ከዚህ በኋላ ሌላ መከራ እንዳያገኝህ ደግመህ አትበድል ያዳንሁህ እኔ ነኝ ብሎ ነገረው መጀመሪያ የስጋደው የነበረ የታመመው አሁን ግን የነፍስ ደዌ ነው የሚታመመው መጀመሪያ ቁስለ ስጋ ነው የታመመው ቁስለ ስጋውን ማንኛውም ሊፈውስለት ይችላል ቁስለ ነፍስን ግን ማንም መፈወስ ስለማይችል ከዚህ በኋላ በነፍስህ በሽተኛ ትሆናለህ ከሀዲ ትሆናለህ ብሎ አስጠንቅቆት ነበረ ማስጠንቀቂያውን ሳይሰማ ወዲያ ሆኖ ወዲያው ሂዶ ያዳነኝ ኢየሱስ ይባላል ብሎ ሌላ ሀይል ጠናክሮ መጣና ሌሎቹ ደግሞ ለምን ሰንበትን ትሽራለህ ብለው ሊወግሩት ድንጋ ያነሱ ሊገሉትም ይፈልጉ ነበረ ነው የሚለው እሱ ግን የመለሰላቸው አባቴ እስከ ዛሬ ይሰራል እኔም ወደፊትም እሰራለሁ ብሎ መልስ እንደመለሰላቸው ይናገራል ማለት ነው እግዚአብሔር በአንድም በሌላም ሰዎችን ከፈወሳቸው በኋላ እንደገና የእግዚአብሔርን ለታ ከሚዘነጉ ሰዎች አንዱ ማስተማሪያ የሚሆነን መጻጉ ነው እንዲያውም ያዳነኝ እሱ ነው ብሎ በጥፊ እንደመታውና እጁ ሰሎ ቀረ ነው ትርጓሜ ወንጌል የሚነግረንና አምላክ በምረት እጁ ሳይሆን በቃሉ ብቻ የፈወሰውን አምላክ መላእክት በፍርአት በረአድ የሚንቀጠቀጡለትን አምላክ በጥፊ ነው የመታው ከዚህ የባሰ እንዳያገኝ ብሎ ነግሮታልና የባሰም አግኝቶታል ከመጻጉ ሰዎች ዛሬ መማር የሚገባቸው ሳንታመም በፊት ምን ማድረግ እንዳለብን በታመምን ጊዜ ምን ማድረግ እንዳለብን ልንረዳ ግድ ነው ማለት ነው መጻጉ ሌላውን የምናየው ከሰቃሊያነ እግዚ ጋር ነው ህብረት የፈጠረው ብዙዎች በዘመናችን አሁን ዛሬ ለንግስ ለበዓላት ወደየ አድባራት ወደየ ክርስቲያኑ ይሄዳሉ ስለ በዓሉ ምንነት የማያውቁ ብዙዎች አሉ ዓለምን ያዳነ ኢየሱስ ክርስቶስ ማን እንደሆነ የማያውቁ ብዙዎች አሉ ይህ በሉቃስ ወንጌል እንደምናገኘው የእኛ አምላክ ለማስተማር በቤተ መቅደስ እንደተገኘ መብራንና አረጋዊ ዮሴፍ የአንድ ቀን መንገድ ሂደው ፈልገው ሲጠይቁ አላየነውም አላወቅነውም አሉ ጳውሎስን በጠራበት መንገድ ዛሬም በዘመናችን የሚጠራዎች ብዙዎች አሉ በህመማቸው አሁን ሰው ሰው እኛ በአለማዊ ሳይንስ መድኒት ያልተገኘለት የተባለ ህመም እግዚአብሔር እጅግን መድኒቱ እንዳለ አምነው ወደ እግዚአብሔር መጥተው ንስሐ ገብተው ስጋውን በልተው ደሙን ጠጥተው የዘል ዓለም ህይወት ይዘው የሚኖሩ ብዙዎች አሉ እግዚአብሔር በአንድም በሌላም ስለሚያድን ሰው ከዳነ በኋላ ደግሞ የአምላኩን ውለታ መዘንጋት የለበትም የይሁዳን ታሪክ ስንመለከትም ይህን ነው የሚያሳየን ይሁዳን ከየት እንደጠራው መጽሐፍት ይናገራሉ ይሁዳ ግን ከጠላት ጎራ ነው ወግኖ የተገኘው ይህም ሰው ሰቃሊያን እግዚ ጋር ወግኖ ነው የአምላኩን ውለት አዘንግቷል ማለት ነው ምንድን ነው ቅድም ያነሳ ነው ኢትዮጵያውያን ቢሂል ታሞ የተነሳ ፈጣሪውን ረሳ ይላል ስለዚህ ፈጣሪን ያለ መርሳት የዋለልን ውለት አዝወትር ልናመሰግነው ይገባል ማለት ነው በቤተ ሳይዳ መጠመቂያ መላኩ ውሃውን ሲዋረከው አንድ ሰው ብቻ ነበር ይድን የነበረው ይህ ለምን ሆነ መጽሐፍ ቅዱስን ስናየው ሊቃውንቱ እንደሚናገሩት ድፎ ዳቦ ነው ድፎ ዳቦ ካልተፈተተ ካልተቆረሰ ካልተገመሰ በስተቀር በድፎነቱ መብላት አይቻልም አሁን መጽሐፍ ቅዱስ ላይ የምናየው ስጋዬን የበላ ደሜን የጠጣ የዘላለም ይወት አለው የሚል ቃል ነው እንዴት ነው ስጋው ዶሜ የሚዘጋጀው ከምንድን የሚዘጋጀው ለመቀበልስ ምን ምን ያስፈልጋል የሚለውን አይነግረንም ይሄ ሊቃውንቱ በመጽሐፍ ታትተው ተርጉመው ነው የሚነግሩን ያመነ እየተጠመቀ ይድናል ይላል ምን ብሎ ያመነ በስንት ቀን ነው መጠመቅ ያለበት የሚለውን ይህን ሁሉ የሚያስረዳን የአባቶቻችን በቤተ ክርስቲያን መጽሐፍ ቅዱስን መሰረት አድርገው ያስቀምጡልን መጽሐፍት አሉ ስለዚህ አሁን ገድላቱ ላይም ድርሳናቱ ላይም ታምራቱ ላይም የምናየው ቅዱሳን መላእክት በአንድም በሌላም ብዙዎችን እንደፈወሷቸው ዛሬም እንደሚፈውሱ እስከ እልፈት ዓለም ድረስ እንደሚፈውሱ ነው የሚናገረው የመላእክት አገልግሎት አከተመ የሚል መጽሐፍ ቅዱስ ላይ አልተጻፈም እግዚአብሔር ስልጣኑ ሲሰጥ በገደብ አልሰጣቸውምና ምንድን ነው የሚለው መዝሙር 33 ላይ የእግዚአብሔር መልአክ ነው ያለው በሚፈሩት ሰዎች ዙሪያ ይሰፍራል ይከትማል ያድናቸው ማል ነው ያለው ይህ ቃል ተዘረዘልን አንችልም ያድናቸው ማል የሚለው ቃል በኦሪት ብቻ ነው ያዳ ነው በአዲስ ኪዳን አላዳንም ወደሚለው አያስኬድም መልአኩ ወደዚያ የወረደው በመጀመሪያ ጸበሉን ለመባረክ ሌላው ጸሎታቸውን ለማሳረግ ስለሆነ ስለዚህ የመላእክት አገልግሎት ሰማያዊ አገልግሎት ስለሆነ በምድር ላለ ነው ለእኛ ሰው ልጆች ደግሞ እንድንገለገልባቸው እንዲራዱን የሰጠን እግዚአብሔር ስለሆነ የመላእክት አገልግሎት ቋሚ አይደለም አለማዊ ነው ለማለት ነው ከመልካም ስራ ወደ ክፉ ስራ ነው እንጂ የተሸጋገረው ዲያብሎስም ቢሆን ስራ ያቆመ መላክ የለም ምናልባት ቅድም እንዳልሽው አንዳንድ ሰዎች የሚያነሱት ጥያቄ ለምንድነው ነው እግዚአብሔር ከመጣ በኋላ መላኩ ውሃውን ያልባረከው ይላል በቤተ ክርስቲያናችን ስርዓት ፓትርያርክ እያለ ጳጳስ ጳጳስ እያለ ቄስ ቄስ እያለ ወይም ቆሞስ በማድረግ የሚበላለጡ ካለ አይባረክም እግዚአብሔር ባለበት ቦታ የእግዚአብሔር መልአክ አይባርክም ወይም አገልግሎት አይሰጥም ሌላ ሲላክ ነው ከጌታችን ጽንስ ጀምሮ እስከ ጌታችን እርገት ከሞቱም ጀምሮ በየትኛውም ቦታ ላይ በአገልግሎት ያልተለዩ ለሀዲስ ኪዳን አገልግሎት መፋጠን ለሀዲስ ኪዳን በተለይ ወንጌል መሰበግ ትልቁን ነገር ያደረጉ ቅዱሳን መላይክት ናቸው መላይክትን በሀዲስ ኪዳን የማታገኝበት ቦታ የለም የጌታችን ጽንስ ላይ መልአክ ቅዱስ ገብርኤል ነው የመጣው መቤታችን ስትሰደድ መልአክ ቅዱስ ገብርኤል ነው የመጣው በመስቀሉ ስር የተገኙ መላይክት ናቸው ሚካኤል አርመሞ ገብርኤል ተደመ ሚካኤል ዝም አለ ገብርኤል ደግሞ ሰይፉን ነጠቀ ቁጣውን አመጣና ይህን አለም ላጥፋው አለ ወሶ ወይ ከላጥቶ ምረቱ ለአብ ትግስቱ ለወልድ የአብ ቸርነቱ የወልድ ትግስቱ የመንፈስ ቅዱስ ፍቅሩ ባይከለክለው ኑሮ ይላል በሃይማኖት አበው ላይ አለምን በሰይፍ ቁጣ ላጥፋው ብሎ ነበረ እና ስቅለቱ ላይ ይማሉ መላይክት መቃብር ላይ ሀዱ ተራሰ የጌታን መቃብር ሰዎቹ በገንዘብ ተገዝተው አይሁድ ሲጠብቁ አንዱ መላክ ከራስጌ አንዱ መራክ ከግርጌ ነው ተነሳ ብለውም የተናገሩ ቅዱሳን መላእክት ናቸው በርገቱ መካከል ጌታችን መድኃኒታችን ኢየሱስ ክርስቶስ በቤታንያ ሐዋርያትን ሹሞ ባርኮ ሲያርግ መላእክት ነጫጭ ለብሰው ነበሩ ስለዚህ መላይት ከብሉይ ኪዳን ወደ አዲስ ኪዳን አገልግሎታቸውን ይበልጥ አ ተጠናክረው ግልጽ በሆነ መልኩ ቀጥለዋል እንጂ አላቆሙም ጌታችን መጻጉን የፈወሰው በለተ ሰንበት ነው ሰንበትንኛ ደግሞ አሁንም ድረስ እናከብራለን የአይሁድ ተቃውሞ ደግሞ ሰንበትን ጌታችን ሽሯል የሚል ነው ና ይሄ እንዴት ነው የሚታየው በቤተ ክርስቲያናችን ሁለት ሰንበታት ነው ያለው ሰንበት አይሁድና ሰንበት ክርስቲያን ይባላሉ ሰንበት አይሁድ ብለን እለተ ቀዳምን ነው ሰንበተ ክርስቲያን ብለን የምናከብራት ደግሞ ለተሁድን ነው ለተሁድ በብሉ ኪዳን የሥራ መጀመሪያ ናት በመጀመሪያ ፍጥረት የተጀመረባት በሀዲስ ኪዳንም የመልካም ስራ መጀመሪያ ናት ለምን ከተባለ የተጸነሰው በይለተ ሰንበት ነው ከሙታን ተለይቶ የተነሳው በይለተ ነው ብዙ ነገሮቹን ያደረገው በይለተ ነው ስለዚህ ሐዋርያት በሲኖዶሳቸው ሁለቱም ሰንበታት ይከበሩ ብለው አዋጅ ሰርተዋል ግን ሲከበሩ አካባበራቸው ወይ ትጠናቀቁ ከማይሁድ ነው የሚለው በሃይማኖት አበው ላይ ሰንበትን ስታከብሩ እንዳይሁድ አትጠናቀቁ አይሁድ ለምሳሌ ስልስ አይሰልሱም ምግብ አያቀርቡም ቤት አይጠርጉም አይንቀሳቀሱም ምንም ነገር የሚያደርጉት ነገር የለም ቁጭ ብለው ነበር የሚያከብሩት ይህ ግን በአዲስ ኪዳን በሃይማኖት አበው በተለይ ህንፃ መነኮሳት በሚባለው ስለ ክብረ ሰንበት ሲናገር ወይትተሀከይ ሐዊረ በይለተ ሰንበት ነው የሚለው በሰንበት ቀን ወደ ቤተ ክርስቲያን መሄድ ችላ አትበል ሰንበትን ማክበር ያለብን ስጋ ወደሙ በመቀበል ህሙማንን በመጠየቅ ቅዱሳት መጻሕፍትን በማንበብ እንዲ መልካም በሆኑ ነገሮች ላይ እንድናከብር ታዝዘናል በሰንበት ቀን ከባድ ሸክም አትሸከሙ ማለት ኃጢአት ነው ከኃጢአት የበለጠ ሸክም የለም የማይወርድ ሸክም ማይል እኛ ስንቀመጥ አብሮ የሚቀመጥ ሸክም ስንተኛ አብሮ የሚተኛ ሸክም ትልቁ ሸክም ይሄ ነው በአዲስ ኪዳን በተለይ ክፉ የሆነ የኃጢአት ሸክም የበደር ሸክም ተሸክማችሁ አታክብሩ ይልቁንም በሰንበት ቀን ወደ ቤተ ክርስቲያን ሂዳችሁ ንስሐ ገብታችሁ ሥጋውን ደሙን ተቀብላችሁ መልካም ነገር አድርጋችሁ ማክበር ይገባል ሲል ነው አሁን በሰንበት ያልተፈቀዱ ሥራዎች አሉ በሰንበት የተፈቀዱ ሥራዎች አሉ በሰንበት ስጋን የሚያደክሙ ለሥጋ ምኞት የሚሆኑ ለሥጋ ፍላጎት የሚሆኑና ሥጋችን ሊያረኩ የሚችሉ ነገሮች በአዲስ ጊዳን ተከልክለዋል መልካም ስራ ግን ተፈቅዷል መልካም ስራ ማለት ህሙማንን መጠየቅና በአጠቃላይ የበጎ ስራ ገደብ ወሰን ስለሌለው በተለይ ሃይማኖት ነክ የሆኑ ነገሮቹን ከቃል እግዚአብሔር ጋር የተያያዙ ነገሮቹን በመማርና በማስተማር ማክበር እንዳለብን ተቀይረዋል ማለት ነው እዚህ ስቱዲዮ ድረስ በመምጣት ጥያቄዎቻችንን ስለመለሳችሁና ሁላችንንም ስላስተማራችሁ በእግዚአብሔር ስም በጣም ነው አዊረ ህይወት የህይወት ጉዞ በመንፈሳዊ ህይወቶ የሚበረቱበት መንፈሳዊ ምርሃ ግብር ጋቢት 13 ቀን 207 ዓ ም በኦሎንኮሚ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በዚህ ጉዞ ለመንፈሳዊ ህይወቶ ጠቃሚ የሆኑ ምርሃ ግብሮች ከመካሄዳቸው በተጨማሪ ከደብሩ በረከት ይሳተፋሉ በምርሃ ግብሩ ላይ ጸሎተ ወንጌልና ቡራኬ በብፁሐን አባቶች ስብከተ ወንጌል ምክረ አበው መዝሙር በተለያዩ ዘማሪያን ይቀርባል የምርሃ ግብሩ ታዳሚ ለመሆን ትኬቱን በመግዛት ዝግጅት እንድታደርጉ ጥሪያችንን እናስተላልፋለን ለበለጠ መረጃ ላይ ይደውሉ ኑ ወደ ቤተ እግዚአብሔር በጋራ እንሂድ ማዕበረ Busan